والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، الله سبحانه وتعالى فقدك هنا يا زاري ودرسات من نشامي هنا. الفصل الرابع في فضل أهل بيتي وما يجب لهم من غير جفاء ولا غلو كملوا كفل هنا. الفصل الرابع أردت أن يو فصل له أردت أن يو فصل في فضل أهل البيت የነብዩ አለይሂ ሰላቱ ወሰላም ቤተሰቦች አህሉል በይት የነብዩ አለይሂ ሰላቱ ወሰላም ቤተሰቦች ያላቸው ፈድል ኢላ وما يجب لهم በነሱ ጉዳይ ላይ ደግሞ በእኛ ላይ ግድ የሚለው ጉዳይ ምንድነው? وما يجب لهم በነሱ ጉዳይ ላይ በእኛ ላይ ግድ የሚለው ምንድነው? በነብዩ አለይሂ ሰላቱ ወሰላም ቤተሰቦች ላይ ማለት ምን ገይሪ ጀፋኢን ያለምንም መስቀጥ አቋማችን እነሱን በተመለከተ ሊኖረን የሚገባው አቋም من غير جفاء جفاء مالت من مالت نو ياراك ويم يزكتك مهون وچيمون اللبت ولا غلوين يعلمنم دقمو دنبر مالف مالت جفاء ميبالو بزوغزي من دنو حقا چون بما قوادل يميمتان غلو دقمو ምንድነው ያንን ተንተርሶ ድንበር ማለፍ አለበት ማለት አህባቢ እዚህ ጋር ልብ በሉ በሸሪዓ ላይ የሚመጡ የሆኑ ተግባራቶች ሰዎች ሸሪዓን ሲቃረኑ ወይም ሸሪዓ ካዘዘው ተግባር ውጪ ሲውሉ ሲኖሩ ሊኖር የሚችለው ገጽታ ሁለት አይነት ወይ ጀፋ አለው ወይም ደግሞ ምን አለው ጉልው አለው። ያንን ሀቅ በማጓደል ይዘቅጣል ግማሹ ግማሹ ደግሞ ምን አለበት ድንበር አለ አልፎ ይሄዳል። እደግሞ በእስላም ስም የሚኖሩ ወይም ደግሞ በእስላም ስር ያሉ የተለያዩ ፍረቆች የሚፈጠሩ ቡድኖች ገና ወደፊትም የሚፈጠሩ አሉ። ገጽ ነው አለ ያላቾ ገጽታ ሁለት አይነት ግማሹ ጀፋን ይዞ የሚጓዝ ነው ጀፋ ያለበት ነው ግማሹ ደግሞ ምን ያለበት ነው ጉልው ያለበት ነው። ጀፋ ያለባቸው ሰዎች መተግበር ያለባቸው ነገሮች ሳይተገብሩ በመስቀጥ መሟላት ያለበት ነገር ሳያሟሉ የሚጓዙ ናቸው እስላም ከሚያዘው ውጪ እየተጓዙ ማለት ነው። ሌሎች ደግሞ ምንድነው
እነዚህ ደግሞ ጥራዝ ነጠቆች ናቸው። ድንበር አልፎ ይሄዳሉ ማለት ከተባለው ውጪ ግልጽ አለ። ከዚህ ውጪ አይወጡም በቃ ከዚህ ውጪ አይሄዱም በቃ የሚፈጠሩ ፍረቆች ገጽታቸው ይሄ ግማሹ ጀፋ አለበት ግማሹ ሁሉ ድንበር ማለፍ አለበት። እኛ የታዘዝነው ቤትኛው ላይ وسط እንድንሆን ነው እኛ የታዘዝነው። وكذلك جعلناكم امه وسطا لتكونوا شهداء على الناس ويكون الرسول عليكم شهيدا. فزي وتشالند يلمنيا وسط هونن اندنيت نيتاززنو وسط ماله من ماله انيا براساچن يمنفطرو አይደለም وسط ማለت نبي عليه الصلاه والسلام اند تگبروت اند هيدوبت مهد مندني وسط نو ليلا نغير يل ነብዩ አለይሂ ሰላቱ ወሰለም እንደተጓዙት ሱሐቦች እንደተጓዙት ከሄድን ወሰጥያው ለኔ ያለ ነው ማለት ምክንያቱም የነብዩ አለይሂ ሰላቱ ወሰለም መንገድ ጀፋአን የሚያስተናግድ አይደለም ሁሉም የሌለው ነው ማለት ዲኑ ምንድነው ገር ዲኑ ምንድነው ገር ነው እያንዳንዱ ነገር አላህ አዘ ወጀል አግርቶታል ከዚህ በላይ አንተ ማግራት አትችልም። يريد الله بكم اليسر ولا يريد بكم العسر አላህ በእናንተ ላይ ገር ይፈልጋል ገር ነገር ነው ይፈልጋው ነገሮችን ሊያገራላችሁ አላህ አዘ ወጀል በእናንተ ላይ ውስብስብ ማክበድን አይፈልግም ይላል አንተ ግን ማግራት አትችልም አራ አግሩት አትበል ምኑን እናገራለን ገርቶ አልቆለታል ገርቶ ምን ብሏል አልቆለታል ከኛ የሚተበቀው ምንድነው ነው ያ የገራው ነገር በህይወት ላይ ማምጣት ነው ማንንም ማግራት አይችልም ከገራው በላይ አገር አለው ካልክ ወዴት ትሄዳለ ወደ ጀፋ ቀድም እንዳልነው ማለት ግልጽ ነው አለ ከታዘዘው በላይ ደግሞ ሄዳለው ካልክ ወደ ምን ትገባለ ውሉም ውስጥ ትሄዳለ። በእስላም ስር ያሉ የተለያዩ ፍረቆች የተፈጠሩት ከዚያ ወጡ። ስለዚህ እኛ በህይወታችን ላይ የታዘዘው ማምጣት ነው በቃ የሚጠበቅብን ራሱ ገርቷል። ነብዩ አለይሂ ሰላቱ ወሰለም የስሩ ወላ ቱዓስሩ ነገሮችን አግሩ በእያንዳንዱ ጉዳይ ላይ ስትሄዱ ሲባል እኔ በሄድኩበት ጎዳና ላይ ሂዱ ነው ሌላ ነገር የለው ገሩ ምረጡ ነው እያንዳንዱ የገር መንገዶች በአጠቃላይ እስላም ያዘዘበት ነው ከዛ ውጪ የለም በእያንዳንዱ ሙዓመላ ላይ حتى المعامله مع الزوجه مع الجار በእያንዳንዱ ከጎረቤት ጋር ባለን አንዋኗር ከቤተሰብ ጋር ከሚስቶች ጋር ያለው ግንኙነትን في امر النكاح ኒካን በማሰር ላይ ማግራት ነገራቶችን አንዳንዱ ኒካ ላይ ያለውን ነገር ውስብስብ ማድረግ ምን ይመስላል እንዶ ከዲን ይመስላል የለም ነገሮችን ማግራት ሲባል እዚህ ጋር ነው እዝነው አለ አንዳንዱ ቁጭ አደርግና ኒካ ላይ ሁለቱንም ያጫናነቃቸዋል ማለት ነው የልጅቷ ወልይንም ልጅቷን ደግሞ ሊያገባ የመጣውንም ወይም ደግሞ የሱ ወኪልንም ባረብኛ ይዞ ያጫናነቃቸዋል ካሉ ባረብኛ ምንም ችግር የለውም ግን ምኑ ጋ ነው እስቲ ቆይ ግዴታ የሆነበት ባረብኛ ምኑ ጋ ነው የትኛው ሸሪዓ ነው ያዘዘው ባረብኛ መሆን አለበት ግዴታ ነው የለም ለምን ታጫናነቃቸዋል ተዋቸው ግጽዋለ እንኳን አይደለም ኹጥባ ባረብኛ ማድረግ ዋጅብ አይደለም ግጽሩ ዋናው ከሰዎች ጋር ምንድነው እነዚህ ነገሮች መግባባት መቀበል አሁን ምሳሌ አቅድ ነው አይደል አቅድ ማለት መቋጠር ስምምነቱ መፈጸም ነው በአማርኛ ከሆነ ስምምነቱ አይፈጸምም እንዴ አስፈልግ ሌላኛው ፊአምር
አልማህር ማህር ላይ በትይዱ ደግሞ ማህር ልክ እንደ ግብይት ወይም እንደ ሽያጭ እሱ ላይ ያለው ክርክር አጅብ ነው የምትሉት አንዳንድ ጊዜ ማለት ትዳሩንም ያጣፍጠው እኮ እሱ አይደለም ግጥ ነው አለ ሌሎች እኮ እንዳያገቡ እኮ መንገድ መዝጋት የለብንም አይደል እንዴ አንዳንድ ቦታ ስትው በጣም አጃይብ ነው እንደውም ነ አደገኛ ሰው ይዘን መምጣት አለብን ብለው ተነጋግሮ አደገኛ ሰዎችን የሚያመጡበት አጋጣሚ ማለት እንዲከራከርላቸው ማለት ماذا يا اخي የመህሩ ባለቤት እኮ ሳሂቡል መህር ማነች እሷ ነች አይደል እስ አባት ይሁን የማይመለከተው አባት ራሱ አይመለከተውም ሳሂቡል መህር ማነች ሴቷን የመህሩ ባለቤት እሷ ነች እሷ ነች ልትናገር የምትችለው የተስማሙበትን ነገርም ካለ ነገራቶችን ሳዕብ ያደርጉታል ሳዕብ በመሆኑ ምንም ጥሩ ነገር የለውም ይሄ ልጅ ከልጅቷ ጋር ይኖራል አይደለ ወደፊት እንዲህ አሰቃየውና አማችኮ ውስጡ ላይ የሆነ እንትን ይፈጥርበታል ልቦና ውስጥ እንዲህ ያደረገውና አማች ማለት ስለዚህ ዲን ገር ነው ነገሩ ማግራት አለብን እያንዳንዱ ነገር ላይ መግራት ያለበት ቦታ ላይ ሳናገራ ሌላው ላይ ግን ካልገራ ብለን ሙግት ምናደርግ ሆነ ትርጉም የለውም ማለት ስለዚህ ዲናችን ይሄን ያመጣውት ምንድነው ከባቡ ጋር የሚገናኝ ነገር ሆኖ ሳይሆን ጀፋና ጉሉ የምትለውን ቃል ፈልጌ ነው ሸሪዓ ላይ የሚፈጠሩ በሸሪዓ ዙሪያ ላይ የሚፈጠሩ የተለያዩ ቡድኖች ችግሩ ይሄ ነው ግማሹ ጀፋ አለበት ግማሹ ድንበር አልፎ ሄዷል ማለት ነው በሸሪዓ ላይ የሚፈጠሩ ነገሮች እኚህ ናቸው ገጽታቸው ማለት ግጥማ ግማሹ ይዘቅጣል ግማሹ ድንበር አልፎ ሲሄድ ደግሞ ታየዋለ ማለት ሁሉንም ተሰናብቶ ነው የሚሄደው ግልጽ አለ እና ይሄ ተገቢ አይደለም ሸሪዓችን ይሄን የሚያዝ አይደለም ማን غير جفاء ولا قلوب أهل البيت سيبال هم آل النبي صلى الله عليه وسلم ينبي عليه الصلاة والسلام بيتسبوش ناتشو الذين النزيا حرمت عليهم الصدقة صدقة بالنسو لي حرامي هنا باتشو مالت صدقة يبالهم ينبي عليه الصلاة والسلام بيتسبوش مالت ايه راسو عند تمرتال لو مالت አሁን ይሄንን እኮ እስላምን ለራሱ ጥቅም ነው ለራሱ ኪስ እኮ እንዲሞላ ነው እኔ ነብይ ነኝ ያለው ይባል ነበር አይደል ነብዩ አለይሂ ሰላተ ሰላም አስለን ሰደቃ ማይበሉ ሀዲያ ከመጣላቸው ይቀበላሉ እንጂ ይጥራ ሰደቃ ይበሉ ግልጽነኝ አለ ነብዩ አለይሂ ሰላተ ሰላም ለራሳቸው ጥቅም የሚኖሩ ቢሆን ኖሮ ይሄ ነበር ታይ ነበር የሳቸው ኪስ ሞልቶ ቤተሰቦቻቸው ተሞናድሎ ነበር ዱንያን የሚለቁት ነብዩ አለይሂ ሰላቱ ወሰለም ዱንያን ሲሰናበቷት የለሰለሰ ቂጣ እንኳን ሳይበሉ ነበር ይሉት ሰላዋቱ ረቢ ወሰላሙ አለይሂ كما تقول عائشة رضي الله تعالى عنها في صحيحين بخاري و مسلم بزغبوت من تلالچ انيا غنا اندو تمرنا وها انكون ትንሽ እንደው ጠገብ ጠገብ ማለን ስንጀምር ትላለች ምንን ተምርና ውሃን ትንሽ ጠገብ ጠገብ ማለን ስንጀምር ነብዩ አለይሂ ሰላቱ ሰላም ዱንያን ተሰናብተው ሄዱአች ያለችው ምንድነው ተምርና ውሃ ነው ሌላ አይደለም እሱ እንኳን በአግባቡ በደንብ ተጠግቦ አይገኝም ነበር ማለት እና ነብዩ አለይሂ ሰላቱ ሰላም ሀታ ሲሞቱ ድርዓቸው በምን በቀብድነት ተይዞ ነበር አይደል ሀከዛ ካን ነብይ ሰለላሁ ዐለይሂ ወሰለም ስለዚህ ነብዩ አለይሂ ሰላቱ ወሰለም ለራሳቸው ጥቅም ሀታ ያገቡትን እንኳን የጋብቻ ህይወታቸውን እንኳን በትመለከት ነብይ ሰለላሁ ዐለይሂ ወሰለም ከራሳቸው ስሜትና ፍላጎት አንጻር እንዳልሆነ በደንብ ታጤኗል ከሚስቶቻቸው ውስጥ ማለት ነው ቢክር የሆነች ማነች አይሻ ረዲየላሁ ተዓላ አንሃ ሌሎቹ ባላቸው የሞተ ልጆች ያላቸው እነሱን ለመደገፍ ምን ለማለት አንዳንዱን ግማሹን በሲያሳ መልክ ያገቡት ነው ያለው ከስሜታቸው ለስሜታቸው ከማደር ነብዩ አለይሂ ሰላቱ ሰላም ምን ያሉ ናቸው የራቁ ነበሩ ሰለዋቱ ረቢ ወሰላሙ አለይ የነብዩ ቤተሰቦች የሚባሉት ማናቸው ከተባለ ወሁም አሉ አሊ ያሊ ቤተሰቦች وعلو جعفر يجعفر بيت سبوچ وعلو عقيل يعقيل بيت سبوچ
وعال العباسي يا عباس بيت سبوج وبنو الحريث بنو الحريث وچم اندزيو بنو الحريث ابن عبد المطلب مالك انزين بتشاي متربت مكنيات مندنو انزين نبرو منوچ مسلموش مالك مثال ابو لهب النبي عليه الصلاه والسلام مندنو اغوت ازي استبطرال يلم مالك نو كافر يونو ايقطرم مالك ግልጽ ነው አይቆጠርም የነብዩ አለይሂ ሰላቱ ወሰለም ዘመዶች ሲባል የሚፈልገው አማኝ የሆኑት ነው ማለት ነው ወበኑ الحارث ابن عبد المطلب وازواج النبي صلى الله عليه وسلم የነብዩ አለይሂ ሰላቱ ወሰለም ሚስቶችም እዚህ ውስጥ ይገባሉ ወበናቱ እንዲሁም የነብዩ አለይሂ ሰላቱ ወሰለም ልጆች ልጆችም እዚህ ውስጥ ይገባሉ የነብዩ صلى الله عليه وسلم ቤተሰቦች ስንል ማለት ነው لقوله تعالى الله عز وجل بتكبر وقالوا بلو لالنا إنما يريد الله أنه الله سبحانه وتعالى يمي فلقو ليذهب عنكم كنانت ما سوقد النيلة الرسة الرقصة مدفو نقر كنانت ما سوقد النيلة الله مي فلقو أهل البيت أنانت يا نبي منج بيتسبو شوي ويطهركم تطهيرا أنانت نماثلات مانثات نمي فلقو ርክሰት መጥፎ ነገርን ከናንተ ላይ አስወግድ ነው የሚፈልገው ይላል ይሄ እንግዲህ ነብዩ አለይሂ ሰላቱ ሰላም ቤተ ዘመድ ሆነው አማን ይሆኑት ነው አላህ ሚለው ማለት እነሱ ለናከብር የነብዩ ቤተሰቦች ለናከብር ልንወድ ይገባል ይጽናለ ልንወድ ለናከብር ይገባል እንኳን አይደለም እንደው በጋሃዱ ዓለም እንኳን አንተ የምትወደው ማለት ነው ኡስታዝ ልጆች እንኳን ትወዳለህ ታከብራለህ የምትወደው ሼክ ልጆች እንኳን ታከብራለህ ትወዳለህ ማለት ግጽናለህ እንኳን አይደለም የነብዩ አለይሂ ሰላቱ ሰላም ቤተሰቦች ማለት ይሄ እንግዲህ የሚያቃጥላቸው ማናቸው ነው የሚያቃጥላቸው ሁለት ቡድኖች አሉ እናያቸዋለን ምን ላይ የገቡ ጀፋ ላይ የገቡና ሁሉው ላይ የገቡ የነብዩ አለይሂ ሰላቱ ሰላም ቤተሰብ ጣላቶች አሉ ሁለት ቡድን አንደኛው በምን ምክንያት ነው የወጣው በጀፋ አንደኛው ደግሞ ድንበር አልፏል ሁለቱንም እንመለከታለን قال الامام ابن كثير رحمه الله تعالى امام ابن كثير بلو الى الله اذن اللهچونا ثم الذين لا يشكوا ثم الذي ثم كزيام الذي لا يشك فيه ما يطرطرو الى لا يشك فيه بذا وسط يما يطرطرو من تدبر القران قرانا يستنتن ان نساء النبي صلى الله عليه وسلم የነብዩ አለይሂ ሰላቱ ሰላም ቤተሰቦች ዳኺላቱን የሚገቡናቸው ፊ ቀውሊሂ እንዲህ በሚለው አላህ Subhanahu Wa Ta'ala ንግግር ውስጥ ይገባሉ ምን በሚለው ኢነማ ዩሪዱ ላሁ ሊዩዝሂበ አንኩም ሪጅሳ አህለል በይቲ ወይጠሂረኩም ተጥሂራ በሚለው ውስጥ ይገባሉ ቀድም የተረጎምኩት ማለት ነው ፈኢነ ሲያቀል ከላሚ የንግግሩ ሲያቅ አከሄድ ወይም ስክኩ ማለት ነው معهن كنبي عليه الصلاه والسلام بيتسوج غانن يالو لمن ولهذا قال بعد كدي يقران انكس بوالا الله عز وجل بلوال هذا كلي واذكرنا لنبي بيتسوج مناله واذكرنا اوسو واذكرنا اوسو اوسو سيبال قلتنا مثلاي هذا اوسو ذكروا مالك واذكرنا اوسو ما يتلى في بيوتكن ببيتاچو است يمينببون اوسو في بيوتكن من ايات الله كمن كالله اناقستوچ معناتنو كالله سبحانه وتعالى اناقستوچ ككتابو معناتنو اوسو والحكمه حكمه معنات دهمو مندنو يلالو من ايات الله قرانن بتملكتنو والحكمه مالت دهو مندنو يلالو سنه يا نبي عليه الصلاه والسلام سنه حكمه نورا حكمه يالو زي جامد يا نبي صلى الله عليه وسلم سنه اوسو ان انتم تغبروبت سروبت لليلو منبلوا استلالفو نو اهون يهنن ابن كثير من بلو يفسرال ابن كثير علمه كثير ولا سيما في التفسير بتفسير برغد بتري معناتنو تلك بوتا ميسطاو نو ابن كثير واعملنا تزالو مندنو على واذكرنا سيل واعملنا منبلو مالنو اوسو سيل ماوساتو براس مندنو
ስሩ ቢማ ዩነዚሉላሁ አላህ በሚያወርደው ተባረከ ወተዓላ ላቅ ያለው አምላካችን ማለት ነው ካወረደው አያ ቁርአን ስሩ ነው አላ ረሱሊሂ በመልእክተኛው ላይ ባወረደው እንዲሁም ፊ ቡዩቲኩና በማ በቤታችሁ የመጀመሪያው የነብዩ አለይሂ ሰላቱ ወሰለም ከቁርአን አንቀጽ የሚወርደው የመጀመሪያ የሚመለከተው የማንንም ቤተሰብ የነብዩ አለይሂ ሰላቱ ወሰለም ቤተሰብ እየተመከሩበት ነው ምክንያቱም የነብዩ ቤተሰብ የሆኑት ቀዳሚ መሆን መቻላለባቸው አንተ ለሌላው መካሪ ለመሆን ከፈለክ መጀመሪያ በጉዳዩ ላይ ራስህን ምከር ቤተሰብህን ምን በል ምከር ግን ይሄ እንግዲህ ራሱ ትምህርት የሚያስወስደን ነገር አለ አንድ ነገር ወደ ሌላው ከማስተላለፋችን በፊት እኛ መጀመሪያ በህይወታችን ላይ እናምጣ ከዛስ ቤተሰቦቻችን እያለን አላህ عز وجل وانفسكم واهليكم نار ራስን ሳታድን እንዴት ነው የሚሆነው ይሆናል እንዴ መጀመሪያ ዳዋው ራሱ ታርጌት እንዲመጣ መጀመሪያ አንተ ጋር መታየታል ታርጌት እንዲመጣ ስለማለ ዳዋው ታርጌት እንዲመጣ ራሱ ትልቁ ነገር አንተ በህይወትህ ተግብሮ والله አንድ ታሪክ ብቻ ልንገራችሁ አንድ ትልቅ ዓሊም ነበሩ ትልቅ ሸህ ነበሩና በጣም ብዙ አስተማሪዎች እየመጡ ያስተምራሉ ምን ይላሉ ግን እሳቸው የሚያስተምሩ ጊዜ ከሰለፎች ነው ምነግራችሁ እንዶ አሁን ያለ የሆነ ታሪክ አይደለም ነግራችሁ በጣም ሰዎች በጣም እሳቸው ባዘዙትና በተገበሩት ነገር ላይ ይገሰጣሉ ይመከራሉ ሰዎችም ያንን ለመተግበር በጣም የፈጠኑ ናቸው በሳቸው አስተምሮት ማለት ያንን የተመለከቱ ምኖች ባሪያዎች የሆነ ጊዜ ላይ መጡና ባርነት ባለበት ጊዜ እርሱ ለምንድነው ባሪያን ሁር ስለማለት ያለውን ፈዳኢል የማይናገሩት የማያስተምሩት አለች ምን ለመሆን ፈልገው ነው እነዚህ ሰዎች ነፃ እንዲባሉ ማለት ነው በደንብ ልብ በሉ ነፃ እንዲባሉ ያለው ምክንያቱም ፈዳኢል አለው አይደል አንድ ሰው አንድ ባሪያን ሁር ባለ ጊዜና በስሩ ያለውን አላህ عز وجل እያንዳንዱ አካሉን ከምን ከእሳት ሁር ይሏል አሉ ነብይ አለይሂ ሰላቱ ወሰለም ሱብሃንአላህ ያለውን ፈضል እስቲ ተመልክቱ ሌሎች ሐዲሶችም አሉ አንድ ሰው ነፃ ማውጣት አላህ ጠቅላላ አካሉን ከእሳት ሁር ይሏል hatta ብልት በብልት አሉ ነብዩ አለይሂ ሰላቱ ወሰለም ሳይቀር ከእሳት ሁር ይባላል አጂብ ያለው ፈضል ቀላል አይደለም እስልምና ባርነትን ለነገርሰስና ባርነት በዚህ ምድር ላይ እንዳይኖር አስተዋጽኦ አድርጓል አላደረገም ንገሩኝ እስልምና ከማንም በፊት ባርነት በዚህ ምድር ላይ እንዲጠፋ አስተዋጽኦ አድርጓል ሌላ ማስረጃ ልስጣችሁ እያንዱ የተለያዩ ቁጣቶች ቁጣታቸው ምንድነው ባሪያን ነፃ ማውጣት ምናምን ይላል አይደል ሴት በረመዳን ባለቤቱ ጋር ግንኙነት ያደረገ ሰው ምን ያደርግ ነው የሚለው ባሪያ ነፃ ያውጣ የተላዩ hatta የማህላ ከፋራ ራሱ ከሚመጣው ምንድነው ቀድሞ ይመጣው ምንድነው ባሪያን ሁር ማለት የተላዩ ቁጣቶች ባሪያ ሁር ማለት ነው አሁን ሰዎች በዚህ ማከል ቁጣታቸው ምን ይሆናል ማለት ባሪያን ሁር ሲሉ ባርነት እየጠፋ ይመጣል አስተዋጽኦ አድርጓል ስለዚህ እና ለምንድነው ይሄንን ፈባኢል የማይነግሩልን እርሱ አሏቸው ኢንሻአላህ ነው ያለው በቃ ያደርጋሉ ብሎ በሚቀጥለው ጁማአን ቢጠብቁ የለም የሆነ ጊዜ በጣም ብዙ ጊዜ ቢጠብቋቸው ምንም ዳዋ አይደለም ስለዚህ ነው ግን ኢንሻአላህ ብለዋቸው መቼ እንደሆነ ግን አልታወቀም ግን እነዚህ ሰለፎች ኢንሻአላህ የኔና ያንተ ኢንሻአላህ አይደለም እኔና አንተ እኮ ሰው ለመሸወድ ስንፈልግ ነው ኢንሻአላህ ምን ነው አታ ልጆቹ እኮ ያቃሉ አባዬ እንግዛልኝ ኢንሻአላህ ካልካቸው እንደማገዛላቸው ያቃሉ እንደውም አንዳንድ ልጆች ምንድነው ኢንሻአላህ ካልካቸው ኢንሻአላህ አትበል ገዛሉ አትልም ወይ ትርጉሙ አልገዛም ማለት መስሏቸው ማለት ሁሉ ጊዜ ባዶችን ነው ገባው ኢንሻአላህ ብለ መሸወጃኗ ሰለፎች ግን እንደዚህ አልነበሩ
عجيب ان شاء الله حالتني تكبرل كم بيعواجو على تكبرتو يالو بمكنو يونا جزي ليتطبقو عند جزي بارن باريان هور سلامالت ليو استمرو تسطو እዛ አካባቢ ያለው ሁላ ባሪያውን ነጻውት በሳቸው አስተምሩ። ከረማችሁ ከስንት ጊዜ በኋላ ነው እነን ያስተማሩት? እስከ ዛሬ ለምን አላስተማሩም? እነዚህ ባሪያዎቹ ቆሩ ወጥተው እኮ ነው መጥተው ለምን አላስተማሩም? አይ ባሪያ መገዛበት ብር ስላልነበረኝ ነው። አልገባችሁ? ባሪያ ገስተው ምን ሊሉ ነው እሳቸው? ባሪያ እንደ ሁር ብለው ከዛ ላይ አስተምሩ። መጀመሪያ ራሳቸው ተግብረው ለሌላው ላይ አስተምሩ። ታውቃላችሁ ኢማሙ አህመድ ሙስነዳቸው ለኢማሙ አህመድ ሙስነድ የሚባል ትልቅ ኪታብ አላቸው። ያንን ነብዩ አለይሂ ሰላቱ ወሰለም ዋግምት ተደርገው ዋግምት ላደረጋቸው ሰውዬ ከፈለ የሚለውን ሐዲስ ከመጻፋቸው በፊት ሄደው ዋግምት ተደረጉ። ምንም ሳይማቸው ዋግምት ተደረጉና ዋግምት ላደረጋቸው ሰውዬ ከፈሉና ሐዲሱን ጻፉት። እኔና አንተ የት ነን? የዒልም ጥረትን ያለብን የመስራት ኡማው እንዴት ነው የሚቀየረው? እኔና አንተ እንዲቆን እንዴት ነው የሚቀየረው? ሰለፎች ግን እስከዚህ ድረስ ጥንቃቄ ያደርጉ ነበር። ايو الله عز وجل النبي عليه الصلاه والسلام واذكرنا ما يتلى في بيوتكم من ايات الله والحكمه وعملنا ان انت النبي صلى الله عليه وسلم يتسبوش يسرو بما ينزل الله تبارك وتعالى الله بما يوردو سرو على رسول في بيوتكم كقران انا قصتو يسرو باچو من الكتاب والسنه بمن حكمة معلم من النبي يا جوان يا نبي سنة حديث معلم قال قتادة بلو إلال قال قتادة وغير واحد كقتادة وشم يقول بطعم بزم ميبارو بلو عالم بزي قد يليم قتادة من علماء التفسير واذكرنا هذه النعمة اتشن ساقا استوسو نو التي خصصتنا انان تتنتلع تبت بها بسوا من بين الناس كسوج معكل مالته كسوج معكل النزي نبي يتسوج يتنطلوبت مندنو وان الوحي ينزل في بيوتكم وحي يوردو بمالو بنانت بيتنو دون سائر الناس كليلو سوج وجي بتليه ملكو بنانت بيت وحي يوردال سلازي سروبت يتبالو يتمكرون انديت انانت بيت وحي يورده እናንተ በተቃራኒ ትኖራላችሁ ነው። ወአይሸቱ الصዲቀቱ بنت الصዲق አይሻ ያቡበክር الصዲቅ የሆነችዋን الصዲቀቱ صዲቃ ኡነተኛ የሆነችዋን بنت الصዲቅ የአባቷስ ምንድነው? صዲቅ ሁለቱም صዲቅና ጭታቸውን አላህ عز وجل ያረጋግጣላችሁ። የኛን صዲቅነት ማንንም ያረጋግጣ الله سبحانه وتعالى سونت يامورون من فوق سبع سماوات الله عز وجل قران اورد لها تاريخكم بنغراچ بتام يرزم يطول عليكم انجي مياسغرم تاريخ بزينا يتاماچبت تاريخ يميغرم تاريخ بزينا يتاماچبت تامسا اغرو زموتنيا نيش تبلو بتام رجيم تاريخ سلوونه نو مال نغراچ اسوا جن تملكتو يا الله هنا حتى النبي عليه الصلاه والسلام راسه ونت اسكي مسلاچو درس يا قواتالكو نصو مهمان جن يوري يملاس نيتورك تاوكال يملاس نيتورك كبار كمونه يتنسى اسوا اناتنا اباتو راسو بقى درجه لي ندرسو اموات راسو النبي صلى الله عليه وسلم باغبابو ينبر يمتيقوات مدر سفتا ساله تببات እናትና አባቷ ስለሷ ልጅን ስለሚያቁ እስቲ ስለኔ ምንነት ንገሩልኝ አረ ብላ እናትና አባቷን ጠየቀች። ለማን እንዲያስረዱላት? ለነብዩ አለይሂ ሰላቱ ሰላም። እነሱም ዝም አሉ አልደፈሩ ነብዩ ፊት ማውራት መቅደም። ከዛ ምን አለች?
ሌላ ነው የምለው ነገር ምንም የለም ማለት ያ ያአላህ ባሪያ የሆነው ማ ያዕቁብ እንዳለው ነው እንጂ ምለው ሌላ የለኝም ማለት ኢነማ አሽኩ በፊ ወሁዝኒ ኢላላህ ጭንቀቴንም ኢነማ አሽኩ በፊ ወሁዝኒ ሀዘኔንም ጭንቀቴን ለእሱ እንጂ ለሌላ ምነግሩ የለኝም ማለት እሱ እንዳለው ላለው አለች አላህ عز وجل አልቆየም ግን ወህ ያወረደ من فوق سبع سماوات نصو مهونان الله ورد النات رجم تاريك من سورة الأحزاب ليه هكذا يعني صديق مهونان الله كسبا سمينو أوردو اللات يمسكر اللات منات يا وكر صديق تاريك دمو تاك الله إسرعنا معراج قزي هلو مالتنو قسنو الله قراتا قابا እንዴ ነብይ ሰለላሁ ዐለይሂ ወሰለም ቦታቸው ሳይከዘከዝ ባዝች በለሊት ሰባት ሰማይ አቋርጦ ሄዱ መጀመሪያ ሄዱ ሰባት ሰማይ አቋርጦ ከመሄዳቸው በፊት የት ነው ሄዱት ቤተል መቅደስ አረለ እንዴ አቅሳ ድረስ ነው ሄዱት ያ ራሱ የስንዶር መንገድ የሚያስከድ እኮ ነው ከዛ በኋላ ሰባት ሰማይ አቋርጦ ሄዱ ሚለውን መቀበል አንዳንዶቹ በቃ ኢማን ያላቸው የሚባሉት ራሱ አንገዳገዳቸው አሁን እነዛ ሙሽሪኮች ምንድነው የሆኑት በደንብ ልብ በሉ አሁን የሱ ጓደኛ የሆነውን ሄደንማ ነግሯለን የሱንም ልብ ምን ሊሉት ሊያነቀን ሄዱና ምን አሉት አንተ ብሎ ብሎ ያንተ ሷይብ ደግሞ የሚገርም ነገር አመጣ ሊያነቀንኩት እኮ ምንድነው አለ ብሎ ብሎ እኮ እንዲ ያለ ሰባት ሰማይን አቋርጬ ሄጃለሁኝ አለ ነብዩ አሉ እንደዚህ አው አሁን እንዲህ ሲጠብቅ አንተ እንደምን ምትለው ውሸት ነው ማለት ነው ነብዩ እንዲያሉ አው ሲሉት ማለት ታዲያ ሳቸው ካሉማ ትክክል ነው አለ ይልጥራ ሳቸው ካሉ እንደነው አለ ትክክል ነው አለ እኔ ከዚህ የበለጠንም እኮ እየተቀበልኳቸው ወህይ እየመጣልኝ ይወረደ ይያሉ እየነገሩኝ ይሄን ማልቀበልበት ምንድነው አለ ትክክለኛ ንግግር እኮ ለተናገረ እኔ ወህይ ይመጣልኛል እየወረደልኝ ነው ያሉ እየደገሩኝ እኮ የተከበ ይሄን ማልቀበልን በመክንያት ምንድነው አለ ነብዩ ካሉ ምንድነው አለ እውነት ነው አለ ምንም የሚዋሽ ነገር የለም አለ አቡበክር ሲዲቅ ከዛን ቀን ጀምሮ ሲዲቅ የሚለው ተቀጽላ ስም ነው የተሰጠው ማለት እንዲ ነበር ጠንካራ ይማል የሱ መጠንከር ለሌላው መጠንከር ሰበብ ይሆነ አንጋፋና ብርቅ የሰሐቢ ነው ማለት ነው ነብይ ሰለላሁ ዐለይሂ ወሰለም ከኔ በኋላ ነብይ ሚኖር ቢሆን ኖሮ ማን ይሆን ነበር አሉ አቡበክር ሲዲቅ ነው ነብይ የሚሆነው አሉ እስከዚህ ምስክርነት ተሰጥተም ኡላሁነ እና አይሻ አስሲዲቀቱ ኡነተኛ ቢንቱ ሲዲቅ የሲዲቅ ልጅ ሆነቿ ኡላሁነ በሃዚህ ኒዕማ የመጀመሪያዋ ነች በዚህ ጸጋ የታደለች ከነብዩ ቤተሰብ ለመሆን واخصهن من هذه الرحمه العميمه هولورم يمياتقاللو النعمه بونو اسوا تليهات واخصهن معناته اسوا يتليهچ نچ فانه نكو لم ينزل وحي على الردم انه لم ينزل على رسول الله وحي على الردم بنبيو لي الوحي في فراش امراه ነብዩ አለይሂ ሰላቱ ሰላም ባንዳቸው ሚስት ፍራሽ ላይ ሆኖ ወህይ ያልወረደም በማን ፍራሽ ላይ ቢሆን እንጂ ሲዋ ከሷዎች ባሉ ሴቶች ፍራሽ ላይ ወህይ ይወርዳል ነብዩ ከሷ ጋር ሲሆኑ ግን በሷ ፍራሽ ላይ ወህይ ይወርዳል ለምንድን ነው ሚል ጥያቄ ሊነሳ ይችላል ለየት ያለ ነገር አላህ ሰጥቷታል ነብዩ በሷ ጋር ሆኖ በሷ ፍራሽ ላይ ከሆነ ይወርዳል ወህይ ይሰማል ለምንድነው የሚለውን ሲያስቀምጡ ከማ نص على ذلك صلوات الله كما نص በዚህ ላይ መረጃ እንዳስቀመጡት ማለት ነው صلوات الله وسلامه عليه يا الله ዳሴና ሰላም በሳቸው ላይ ይሁንና وقال بعض العلماء كفيل العلماء من يلالو نبيو ይሄንን ተናግሯል لانه لم يتزوج بكرا سواها ከሷዎች بكر ስላላገቡ ነው ሌላ ولم ينم معها رجل في فراشها سواه ከሷ ጋር አብሮ ወንድ ምንም ተኝቶ ያቀ
ولم ينم معها رجل في فراشها سواه كنبي صلى الله عليه وسلم وجهه كسوا غا عبرو يتنيا يله الله كزي انصار نتلنا ستات ما بيسمع الله سوكو يهون النجر الله عز وجل ايته ليت على نجر يسطوال معناته يريد انها لم يتزوج غيره يريد انها لم تتزوج غيره كنبي صلى الله عليه وسلم وجهي على جباتش معناته فناسب ينجري تجبات هنا ان تخصص لتنتل بهذه المزيه بذي ليت بالا نجر معناته بهذه المزيه ليت بالا نجر وان تفرد بهذه المرتبه العاليه تلك بهنا درجه الله عز وجل اكونا صفات مرتبه العلي مندنو عاليه تلك يونه درجه نو الله يسطك اسوا فراش لي سيونو النبي عليه الصلاه والسلام وحي يوردو معناته ولكن نجركن اذا كان ازواجه النبي صلى الله عليه وسلم يستوش كغبو من اهل بيته كنبي صلى الله عليه وسلم بيته بيت زمد وسط فقرابته النبي صلى الله عليه وسلم دمو قرب قرب يونو زمدوچ معناته قرب زمدوچ ميبالوا الله اهون لمن دنيا لاچو مسلاچ يا علي بيت سبوچ يا جعفر يا عقيل يا عباس يا ابن الحارثوچ النبي صلى الله عليه وسلم بيت زمدوچ ناچ ميبالوت ارلا ከዛ በኋላም ቢሆን የነብዩ የሚመጡ የነብዩ የዘርግንድ ሲቆጠር አለ ከነብዩ ዘርግንድ ጋር ሚያዝ እሱም አህለል ቤት ነው የሚባለው አሁንም ድረስ የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች አሉ አህለል ቤት የሚባሉ አሉ ሰደቃን የማይበሉ ምን የተረጋገጠ ነው ግን አንዳንዱ እዚህ ሀገር ኖሮ አህለል ቤት ነው የተባለ ዝም ብሎ እንደው ከተረት ያነሰ ከተረት ያነሰ ወሬ የሚያወራ ደግሞ አለ በምንም አይነት መልኩ ላገነኝ ብትል እንኳን ማች ማረግል ምን ሆኖ እንደሆነ እንጃ ሰውየው በምን አይቶት እንደሆነ አህለል ቤት ነው የሚባልበት ሚገርም እንደዚህ መባል መጣራት አለበት ግን ይሄን ደግሞ የዘርግንድ የሚያቁ ሰዎች እንጂ ዝም ብሎ ተነስተው ማንም አህለል ቤት ነኝ ስላለ አይው ግን አህለል ቤት መሆን እኮ የተለየ ነገር የሚያስገኝል ነገር እኮ ከክብር አንጻር ሊሆን ይችላል ምን ኮን አማይን ኮን ካንተ አለበለዚያ ሰውየው ወንበር ሆኖ የነብዩ ሰለላሁ ዐለይሂ ወሰለም የዘርግንድ ያለኝ የነብዩ አህለል ቤት ነው የሚል ትርጉም አለው እንዴ አረ ምንም የለው እንዴ እንኳን አሁን የሚመጣውን አይደለም ማንንም አልጠቀመው አቡ ለሃብንም አልጠቀመው እንዶም ተበት የዳ አቡ አቢ ለሃቢ ወተብን ያለው እንዶም አላህ አዘ ወጀል በዝምድና ነጃ የሚወጣ የለም በስራ እንጂ ይጽነው አለ በቀራበቱ احق بهذه التسميه በዚ ሲያሜ እንግዲህ ነብይ ሰለላሁ ዐለይሂ ወሰለም ዘመዶችም እዚህ ውስጥ ይገባሉ ማለት ነው ኢንተሃ ምን ተፍሲር ኢብኑ ከሲር ይሄንን ወሰድ ነው ከኢብኑ ከሲር ተፍሲር ነው ይላል እዚ ላይ እንግዲህ ኢንሻአላህ እንመጣለን እንግዲህ በዚ ዙሪያ ላይ ያሉ ቡድኖች ማን ማን ናቸው የተፈጠሩት ቡድኖች ማለት ሁለት አንጃዎች ተፈጥሯል ማለት ነው ግልጽነው አለ ድንበር አላፊዎች እነሱና ያለ በአሁን ሰዓት ሙስሊሙ ማህበረሰብ በማወቅ የሚሆን ባለማወቅ የነሱ አማሟቂ የሚሆንበት ማለት ነው በአሁን ሰዓት በተለይ ሙሉ ለሙሉ ሙሉ ለሙሉ የነብይ ሰለላሁ ዐለይሂ ወሰለም ሙሉ ለሙሉ ማለት ይቻላል ያ ሀገር የሺዓ ሀገር ማነው እሱ ኢራን አይደለም ኢራን ኢራን የሺዓ ሀገር ነች ሙሉ ለሙሉ አህለ ሱና ማለት አህለ ሱና ስላችሁኮ እንደው አህለ ሱና የሚባለው እንደው ትክክለኛ አይደለም እነሱ እንደም ሱኒ የሚባል ራስ ነው ሱኒ ሲባል ከነሱ አመለካከት ውጪ ሆነ ማለት ነው እንጂ አህለ ሱና ማለት ወዲያው ነው የሚገሉ አቡበክርና ዑመር የሚባል ስም እዛ ሀገር ማውጣት አይቻልም አይሻ የሚባል ስም ማውጣት አይቻልም ከተገኘ ይረሸና ቀልድ አይደለም ነግራችሁ ሐቂቀተን ነው ነግራችሁ የሚገርም አቂዳ ያላችሁ አላህ ደግሞ ያው እንግዲህ ሁለቱን አጋጥሞልናል እንግዲህ አላህ በራሳቸው ቢዚ ያድርጋቸው ሁለቱን አገሮች እንግዲህ ያው አጋጥሞአቸዋል ደግሞ ሁለቱም ለኢስላም አደገኛ ጠላት የሆኑ ናቸው ቀላል እንዳይመስሏችሁ በጣም ከባዶች ናቸው አንተ አሁን የሰማውን አዘን አሽሃዱ አንነ ሙሐመደን ረሱልላህ ነው የሚባለው አሽሃዱ አንነ አሊይ ረሱልላህ የሚባልበት አለ እዛ ان الله يأمركم ان تذبحوا بقره من القران
ኢነላሃ ያእሙሩኩም አንተዝበሁ አኢሻ ብለው ሚቀሩ ናቸው። አኢሻን እንድታርዱ ያዛችኋል አላህ ብለው የሆነ መጥፎ መጥፎ ነገር ካገኙ ለአቡበክርና ለአኢሻ ለዑመር ምናምን ይሰጡ ናቸው። ሰላታቸው ከእኛ ጋር መዋፊቅ የሚያደርግ አይደለም። ግጽ ነው አለ። ሶስት ወቅት የሚሰግዱ ናቸው። ሲሰግዱ አሰጋገዳቸው ከእኛ ጋር ከፍዩ አይገናኝ። ትልልቅ የሚባሉ ለማዎች ውስጥ እነሱ ሙስሊም አይደሉም ብለው ምን ያላቸዋሉ? ያሶጣቸዋሉ። አኛው እንደ ሙስሊም ነው አምናስባት። ትልልቅ የሚባሉ ሙስሊም አይደሉም ነው የሚባሉ። አገራችን ላይ ማሁን ዳርዳር ይያሉ ነው ሙስሊሙን ለማጥመቅ ማለት ነው በኤምባሲያቸው አማካኝነት። የኢስላምና የክፍሩ ጉዳይ ነው እነሱ ነው ያልኳቸዋሉ። አንተ ምን ማለት ነው? አላህ ማን ጅብሪል ተሳስቶ ነው ወህዩን ለነብዩ የሰጠው? ለማን ነበር የሚገባው? ለአልይ። እንዴ አይነት ቆምነት ያዙ ሰዎች ናቸው ማለት ያ اخي። እና በጣም ብዙ የሚገርሙ ነገሮች አላችሁ። እነሱ ደግሞ አህለል ቤት ብለው መርጦ ያወጡታል። ገንጥለው ነው ያወጡት። ማንን እንደወጡ አብረና ያለን። فاهل السنه والجماعه اهل السنه والجماعه يحبون اهل بيت رسول الله የነቢ አለይሂ ሰላቱ ወሰላም ቤተ ዘመዶችን ይወዳሉ። ويتولونهم الناسንም ይወዳጃሉ። ويحفظون فيهم بالنسو ዙሪያ ላይ የሚጠብቃሉ። وصية رسول الله صلى الله عليه وسلم የነቢ صلى الله عليه وسلم አደራ ይጠብቃሉ። حيث قال እንዲባሉ ጊዜና يوم غدير خم ምን ማለት ነው? اسمه موضع የቦታ ስም። እዚህ ቦታ ላይ ነቢ ሰለላሁ ዐለይሂ ወሰለም ባሉ ጊዜና ለሰሃቦች አደራ ብለዋል። ምንድነው ያሉት አደራው? ኡዘክሩኩሙላሁ ፊ አህሊ ቤቲ እኔ ከሞትኩም በኋላ ቢሆን የቤት ዘመዶቼን ጉዳይ አደራ አሉ ነቢ ሰለላሁ ዐለይሂ ወሰለም። ማንንም እንግዲህ ለስጋው ይራራል አይደል? ሀከዛ ነቢ ሰለላሁ በቤት ዘመዶቼ ላይ ግን አደራ አሉ ነቢ ሰለላሁ ዐለይሂ ወሰለም። ፈአህሉ ሱነቲ ይሁቡነሁም የነቢ ሰለላሁ ዐለይሂ ወሰለም ቤት ዘመዶችን ነቢ አህሉ ሱና የሚባል ሁላ ይወዳል። የነብዩ ቤት ዘመድ እንዴት አትወድም? ነብዩን ይወደድክ እንዴት ቤተሰባቸውን ትጠላለህ? ያመኑት ወይክሪሙነሁም እነሱንም ያከብራሉ የነብዩ ሰለላሁ ዐለይሂ ወሰለም ቤት ዘመዶችን። ለአነ ذلك مكنياتهم يه من محبه النبي صلى الله عليه وسلم واكرامه ነብዩን ከመውደድና ነብዩን ከማክበር ውስጥ ነው የሚገባው። አንድን ሰው ስትወደውና ስታከብረው ቤት ዘመዱንም ክብር ትሰጣለህ። ገጸዋለ ይሄን ነው መጥቆል። وذلك يكون شرط شرط ነው አይኩኑ እነሱን ደሞ ለመውደድ እነሱን ለመውደድ شرط አለ ለማፍቀር ለማክበር። አይኩኑ متبعين للسنه የነብይ صلى الله عليه وسلم ሱና የተከተሉ መሆን አለባቸው። የማ የነብይ صلى الله عليه وسلم ቤት ዘመዶች የነቢ ሰለላሁ ዐለይሂ ወሰለም ቤተ ዘመድ ሆኖ ምን ባይል የነቢዩን ሱና ማይከተሉ ከነቢ ሰለላሁ ዐለይሂ ወሰለም ጎዳና ቢያፈነግጡ እነሱን አከብራለን እንዴ? አናከብርም። ቦታም ማንሰጣቸው مستقيمين ቀጥ ያሉ መሆን አለባቸው። አለል ሚለቲ በነቢ ሰለላሁ ዐለይሂ ወሰለም መንገድ ላይ እንዴ? ከነቢዩ መንገድ ውጪ ይሄዱ የነቢዩ ቤት ሰማ ማለት ይቻላል እንዴ? ኑህ አለይሂ ሰላም ከቤት ሰዎቼ ነው ኮሊጄን አድንልኝ ሲለው አላህ አዘወጀልን ሲጠይቅ ምንድን ነው ያለው? ኢነሁ ለይሰ ሚን አህሊክ ካንተ ቤት ሰው አይደለም። እንደውም ኢነሁ አመሉን ገይሩ ሳሊህ። አሁን እናስበው የተፍሲሩ ምንድነው? አብዛኛው ጊዜ እናስበው የሱ ስራ ጥሩ አይደለም ያለው ነው የሚመስለው። ايه متيك ايه تكبر راسه طور سرا يدلم نيالو لنوح عليه السلام بتنو قال ايه ما ادرك اني متيك راسه لجينو عدلني مالت طور سرا يدلم نيالو الله عز وجل بيامن نو يانت لجين يتبال بتنو قال اون مي نبي صلى الله عليه وسلم يتسمي بالساجون غدانه يتكتلوا كما كان عليه سلفهم ينسو انغدي قدمتوچ اندنبروت የነብዩ መንገድ መከተል አለበት። ምሳሌ ከለአባሲ አባሲ ነብዩ ምንድነው? አጎት የነብዩ መንገድ ተከትሏል አልተከተለ? እና ከብሩአለን የሱን ዝርያዎች በአጠቃላይ ክብርን ሰጣለን።
ወበኒህ የሱ ልጆችንም ወአሊይ ያአሊይ አሊይንም ወበኒህ ያአሊይ ደግሞ ምን ልጆችን ምክንያቱም በእስላም ላይ ነበሩት እና ሐሰን እና ሁሰይን ሌሎችን ማለት አማ ማን ኻለፈ ሱና የነብዩ ሰለላሁ ዐለይሂ ወሰለም ሱና ግን ተኻለፈ ግን የነብዩ ቤተ ዘመድ ነው ምኑ ሲቆጠር የዘር ጉንዱ ሲቆጠር ማን ኻለፈ ሱና ወለም ይስተቂብ አለ ዲኒ በዲን ላይ ቀጥ ያላለ ከሆነ فإنه لا يجوز انه هاي بقى موالاته ثم ودايت ولو كان من اهل البيت كنبي صلى الله عليه وسلم بيت سب يهون مالته فموقف اهل السنه يا اهل السنه والجماعه اقوام مندنو من اهل البيت موقف الاعتدال مندنو عليه ميزانو يالتزاببت اقوام ميزانو يهون والانصاف فتهن يتلابس اقوامنو يتولون اهل الدين دين يالاچون يوداجالو والاستقامه بدين لاي قط يالوتن ينبي بيت سوتين يودالو منهم يوداجواچون ويتبرؤون يطروناچو دغمو ممن خالف السنه سنان يتخالفوتن انيا كنانته يطرون يطراننو የነብዩ ቤተሰብን ቢባልም ራሱ እኛ ምን አገባን? ግዝ ነው አለ። አሁን እኮ አንዳንድ ቦታ ተመልከት የሸሆቹ ኮሌጅ ነው የሸሆቹ ዘር ነው ወሎ ወንበዴውንም ሳይቀር እጅ ሚነሳል አይደል እንዴ? አልሰማህም እንዴ? የሸሆቹ ዘር ተብሎ እነሱ ጋር በረካ ፈልጋለው ብሎ ልጁን ይዞ ሄዶ ቡና እንድታፈላ ደፈራት ግጽ ነው ደፈራት አልሰማህም እንዴ? የሽሆቹ ዘር ነው መጀመሪያ ደፈው አንተ ነህ ግጽ ነው አለ። ልጅቷ መደፈር እንደውም ልጅቷ መደፈሩ አቀላል ነው አንተ መሄድና ዘ ደግሞ እጅ መንሳት ከዛ ይባሰል ዲንን ያስደፈርከው ልጅስ ያው ክብረ ንጽህናን የተደፈረው ማለት ስንት አጃይብ ትሰማለህ። እንኳን አይደለም እንዲለምንላችሁ አይደለም ለነብዩ ቤተሰብ እንኳን ያለን ድንበር ያለፈ መሆን የለበትም። ወይተበረኡነ ሚመን ኻለፈ ሱና ወንሃረፈ መንገድን የሳተን አይወዳጁ አን ዲኒ ከዲን ወለው ካነ ሚን አህሊ አልበይቲ ከነቢ ሰለላሁ ዐለይሂ ወሰለም ቤተሰብ እንኳን ቢሆን ለነቢ ሰለላሁ ዐለይሂ ወሰለም ቤተሰብ ምን ሰግድበትም አጋጣሚም የለንም እንወዳለና ከብራለን እንክብካቤ እናደርጋላችኋለን ነው ያልነው እንጂ ለነሱ እጅ እንነሳለን እንሰግድላችኋለን እንዲናደርጋለን የሚላልን የለም። ለነብይ ሰለላሁ ዐለይሂ ወሰለም ቤተሰብ እንዲማይደረግ ከሆነ ከነብይ ሰለላሁ ዐለይሂ ወሰለም ውጪ ያለ ማንደው አይቻለም ምን አገባ ግጥሯል አይቻለም። فإن كونه እስቲ አንድ ጥያቄ ልጠይቃችሁ። ሙስሊሙ ማህበረሰብ እኮ ያለበትን አንዳንድ ቦታ ላይ ያለውን ጽልመት ብትመለከቱት እንደው አጃይብ ነው የምትሉት። አንድ ብቻ ጥያቄ ልጠይቃችሁ። ዝናብ ሲጠፋ ያ ነብይ አላህ እርሱ ያላህ መልእክተኛው ዝናብ አዝንቡልን ብሎ ዱዓ የሚያደርጋለ ዝውስ አለ ወይ? የለም። ሾሆቹ ዝናቡን ልቀቁልን ብሎ ግን ዱዓ የሚያደርግ አለ የለም? ቆይ እስቲ እናንተ መልሱልኝ። ዝናብ በማዝነብ እንኳን እንደው ከአላህ Subhanahu Wa Ta'ala ውጪ የሚጠየቅ ቢኖር ኖሮ ማንን ነበር መጠየቅ የነበረው? ነብዩ ሰለላሁ ዐለይሂ ወሰለም መጠየቅ የማይቻል ከሆነ ደግሞ ስለሌላው ምን ተጠይቀኛል? የሚቻል ቢሆን ኖሮ ማንን ነበር መጠየቅ የነበረበት? ሰለዋቱ ረቢ ወሰላሙ ዐለይህ ነብዩን ነበር። እሳቸው መጠየቅ ራሱ እኮ አይቻልም። ማለክ ያ اخي اشرف الخلق سيد ولد ادم امام المرسلين አላህ በቃ ከፍጥሮች ሁሉ ያላቃቸው እሳቸው ነው አይደለም? እሳቸው መጠየቅ የማይቻል ቆረ ስለሌላው ምን ትጠይቀኛለህ? እሳቸውን እኮ መጠየቅ አይቻልም ይላል ነብይ ሰለላሁ ዐለይሂ ወሰለም። ሰይዱና ወብኑ ሰይዱና ሲሉ ተው አትበሉኝ አሰይድ ወላህ ብሏል ነብዩ። ይሄ ማረግ ነብዩ ከራሳቸው ከገፈተሩ ለሌላው አንስተ አንተ ምን ለጥፎ ምንድነው?
በደንብ ማጥ ስንቱ ነው والله በዚህ አይነት ጽልመት ውስጥ ያለቁ ወንድሞቻችን ብዙ ናቸው እህቶቻችን ብዙ ነው ያላቸው ያሉት ብዙ ናቸው والله ሐቂቀት አላህ ካሉበት ጽልመ አላህ ያውጣቸው እና በአህሉል ሱና ወልጀማ ያላቸው አቋሜ ነው فإن كونه من أهل البيت كنبي صلى الله عليه وسلم بيتسمونه ومن قرابة الرسول صلى الله عليه وسلم كنبي صلى الله عليه وسلم زمد مونه لا تنفعه شيئا النبي زمد مونه سو يوم نايلو ايتكمو حتى يستقيم على دين الله بالله دين لي منسكيل درس قطستي النبي زمد يونه النبي زمد سلمونه ምንም የማይጠቅመው ከሆነ ሌላው ደግሞ ተዋጠይቅ የኔ ልጅ ስለሆነ የሚጠቅመው ነገር የለም ግን ነው አለ ምንም የሚጠቅመው ነገር የለም ሌላውም እንደዚሁ በነቢ ሰለላሁ ዐለይሂ ወሰለም ሱና ላይ ሲጓዝ ያላህን አዋሚር ሲፈጽም እንጂ የሾዎቹ ዘርሞን ምንም ነጃ የሚያወጣ ነገር የለም فقد روى ابو هريره رضي الله عنه قال ابو هريره بلو الى قال رسول الله صلى الله عليه وسلم هنا انزل عليه بنبي عليه الصلاه والسلام ليس يورد وانذر عشيرتك الاقربين يقرب زمدوچن استنقق يميل القران انقص يورد نبي عليه الصلاه والسلام من هنا فقال يا معشر قريش ان انت يا قريش سبسبوچو يا زمد يا نبي زرناچو ارل قريشوچ ان انت قريشوچو يا او كلمه ወይ ነብዩ ንግግርን ተናገሩ ነህዋይንን ይመስለ እሽተሩ አንፉሰኩም ነፍሳችሁን ግዙ ጥፋት ላይ ከመውደቋ በፊት ግዙ አድኑ ላ ኡግኒ አንኩም ሚነላሂ ሸይአ ከአላህ ቅጣት ምንም እኔ አላብቃቃችሁም አሉ ከዛ በዝርዝር ሊመጡ ያ አባስ አጎቴ አባስ አሉት ኢብኑ አብዱል ሙጠሊብ ላ ኡግኒ አንከ من الله شيئا كالله قطعتني منم لابقاقا لادنا አልችልም ስራ ለራስ ያዝ ነፍስን አድን ያ ሶፊየቱ አመቱ رسول الله صلى الله عليه وسلم የነብዩ አክስቲዮን ሾ አክስቴ ሶፊያ ወይ ነፍስሽን አድኛት ነገኮ ካላህ ቁጣት ምንም ላብቃቃሽ አልችልም من الله شيئا ويا فاطمهቱ فاطمة وي بنت محمد صلى الله عليه وسلم سليني من مالي ما شئتي كغنزبي يفلكشون تأييك إنيالو يدوني أقول دي شكري لهم تأييك ستشال لا أغني عنك من الله شيء باخر أقول دي قل منه لا بك أكاشال كل ما نم لما نم تأكامي هيد اللم ما نم نبيو لبيت سبو تشاكو ما يتكمكونا ليلون ما تأييك سراون ونجام نعوتو إنم بدأ ملكة نبي صلى الله عليه وسلم بقلت ياسكمتو بدأ ممن الله والحديث في رواية مسلم يالا من بطع به عمله سراو ودوالا ياسكروا قالوا نبي صلى الله عليه وسلم سراو ودوالا قلتو ياسكروا لم يسرع به نسبه زرو لروت اللتها يجلم من مالتي ቀኔ ነው ማን بطع به عمله سراو ودوا عليه ወተተው ያስቀረው لم يسرع به نسبه ዘሩ አይሮጥለትም ማለት ነው ያን ሊያሟላለ ዘሩ አይችልም ነው እሱ ምን ብሏል ወደ ኋላ ቀርቷል አይደለ አንተን ትልቅ ደረጃ እንድደርስ ያም ያደርግ ነገር የለም አንተ ወደ ኋላ ከቀረ ያንተ ሩጫ ነው ወደፊት ሊያደርግም ይችላል ማለት ስለዚህ ሁሉ ጊዜ ስራችን ነው እንጂ አንድ ጊዜ አንድ ከሚባል ነገር ልንገራችሁ አንድ ሰው አንተ ከሳቸው ትበልጣለህ ይባላል ምንድነው ብለህ አንተ በትኩረት አረ እኔ ከሳቸው በልጣለሁ ብዬ አይደለም ሐቁ ግን ይሄ ነው ብለህ ተናገራል እሳቸው ማለት እኮ ነብዩ አለይሂ ሰላቱ ወሰላምን በመናማቸው ያዩናቸው ይላል እስቲ ከኔ ጋር ነው እሺ በመናቸው ያዩን ይላል በመናማቸው እኮ ነብዩን ያየነው ያው ሐቂቃ ሐዲሱ ምንድነው ነብዩን በህልም ያየ አይቷል ማለት ነብዩ ሰለላሁ ዐለይሂ ወሰለም ሰይጣን ሊመሰልባቸው አይችልም ጥሩ እኔ እሱን አልከራከም
አይተው ከሆነ ጥሩ ነው። ልሰማለህ? አይተው ከሆነ ጥሩ ነው። ግን እኛ ደሊልን ነው እንፈልገው በጉዳዩ እንጂ የሳቸው ህልም ነብዩ ማየትን ሌላ ጉዳይ ነው። በዚህ ጉዳይ ላይ ደግሞ በመናወር አለ ደግሞ መናወራው ደግሞ ምንድነው የሚፈልግ? መረጃ የሚፈልግ ነው። እሳቸው ነብዩ ማየት ስለኔ ወይም ስለማንም የሚጠቅም ነገር ጉዳይ አለው እንዴ? ነብዩ ሰለላሁ ዐለይሂ ወሰለም በአካል ያዩም አልተቀመሙ እንኳን አይደለም በመናሙ። አባባል ያልገባችሁም እንዴ? ነብዩ ሰለላሁ ዐለይሂ ወሰለም ባይኑ ያየውስ ተቀመጣል እንዴ? ስራ ካልሰራበት እኔ አንተ ስለማየት ነው ያገባኝም። አይተህም ሆነ እንግዲህ አይተሃል፣ ሌላ ምንም ምሰጥ ማረግ የለም። ግጽ ነው አለ ምሰጥ ማረግ አለ እንዴ? ሌላ ነገር ካየ አይተሃል። የተለየ ነገር ባይኑ ያየም አልተጠቀመም። ግጽ ነው አለ። ስለዚህ የተለየ ማረግ ተደርጎ ደግሞ እኮ ዑለማዎች ያስቀምጣ አንድ ሰው ነብዩን በእልሚ አይቻለው ካለ ሲፍለና ነው ምንለው መጀመር ወስፍልን ነብዩ በሐዲስ እንደተቀመጡት ወስፍልን እንላለን። ያለው ነገር ይታያል ያለውን አይደለም። ስንቱ የሚያጭበረብራል አይደለ? ነብዩን በመናም ያየነው እሳቸው ተብሎ ስለሚከበር አንዳንድ ቦታ ላይ ሲፍለና እንለዋለን። ሙጣበቃ ማድረግ አለበት። ሌላኛው ደግሞ የሰውየውን አቂዳ እንመለከታለን። ሰላት ላይ ያለው ሁኔታ የተውሂድ ሁኔታው ምንድነው ያለን ሁላ ዝም ብለ መቀበል የለብንም። ያአላህ ወልይ ነኝ ቡና አፍሉልኝ እያለ ስንቱን የሚሸውድ አልሰማህም? ያአላህ ወልይ ነኝ ካለ ውጣልኝ ከቤቴ በሎሽ እንዳታፈላለህ። ያአላህ ወልይ ምን አይልም ብያቸዋለሁ። ከዚህ ያአላህ ወልይ ነኝ አይልም። ያአላህ ወልይ ምን አይልም? ወልይ ነኝ አይልም። ወንጀለኛ ነኝ ነው የሚለው። ማለክ ያ اخي እና ከወልይ በላይ ትልቅ ወልይ የተመሰከረላቸው አላህ ትልቅ ከራማ የሰጣቸው እነ ዑመርን እስቲ አስባቸው። እንዴ ቀኝ ገብቶ እንኳን ሌላኛው እስቲ አላምንም እስኩ ነው የሚሉት ከእሳት ነጃ መውጣቴ። ያ اخي ማለክ ይዘነዋለ። ያአላህ ወልይ ነኝ አይደል? ይሄ ማጭበርበሪያ ዘዴዎች በብዙ ኔታዎች ይመጣሉ ማለት ነው። አላህ አዘ ወጀል ዲንን ተረተን ማለት ነው። በዛ በከባዱ ቀን ነጃ ከመውጣት አላህ አድርገን። ሀዛ ወሰለላሁ ዐላ ነቢና መሐመድ ወዐላ አሊሂ ወሰለም።